በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 92 መድረሱን ጤና ሚኒስቴር አሳወቀም ባለፉት 24 ሰዓታት በተደረገ 401 የላብራቶሪ ምርመራ በኮሮና ቫይረስ የተያዙ ሰባት ሰዎች መገኘታቸው ተገልጿል በዚህም እስካሁን በቫይረሱ የተያዙ ሰዎች ቁጥር ወደ 92 ከፍ ማለቱን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል እንግዲህ አሁን ባለንበት ደረጃ እንደ ሀገር ዛሬ በተደረገው 24 ሰዓት ምርመራ ውስጥ ከተጨመሩ ሰባት ሰዎች ጋር እንደ ሀገር አሁን የኮሮና ቫይረስ የተገኘባቸው ሰዎች ቁጥር ዘጠና ሁለት ደርሷል ከበሽታው ሙሉ ለሙሉ ያገገሙ ያው ትላንትን በተገለጸው መሰረት አስራ አምስት ደርሷል በዚህ ምክንያት ደግሞ ህይወታቸው ያለፉ ሶስት ሰዎች ናቸው እንግዲህ በተለይም በጤናው ዘርፍ ይህንን ኮሮና ቫይረስን ለመከላከል ና ለመቆጣጠር ስርጭቱንም ለመገደብ በርካታ ስራዎች እየተሰሩ ይገኛሉ በኮሚቴውም እየተመሩ እንደ ጤና ሴክተርም እየተመሩ ያሉ ስራዎች አሉ ዛሬ በምርመራ በቫይረሱ መያዛቸው የተረጋገጠው ሰዎች ሁሉም ኢትዮጵያን ሲሆኑ ከአንዲት የ14 ዓመት ታዳጊ በስተቀር ስድስቱ የውጭ ጉዞ ታሪክ ያላቸው ናቸው ታዳጊዋ በቫይረሱ ከተያዘ ሰው ጋር ግንኙነት ያላት ስለመሆን ለመሆኑ በማጠራት ላይ እንደሚገኝ የጤና ሚኒስቴር ገልጸዋል በቫይረሱ መያዛቸው በላቦራቶሪ የተረጋገጠው የውጭ ጉዞ ታሪክ ያላቸው ሰዎች ከአሜሪካ የመጡ የ21 ዓመትና የ51 ዓመት እድሜ ያላቸው ከስዊድን የመጡ የ76 አመትና የ34 አመት እድሜ ያላቸው የጀርመንና የቤልጅየም ጉዞ ታሪክ ያለው አንድ የ32 ዓመትና አንድ ከጃፓን የመጣ ኢትዮጵያዊ ሲሆን ሁሉም በለይቶ ማቆያ ውስጥ የሚገኙ ናቸው በአሁኑ ሰዓት 72 ሰዎች ቫይረሱ ተገኝቶባቸው በለይቶ ማቆያው ሲሆኑ አንድ ሰው ደግሞ በጽኑ ህክምና ላይ ይገኛል እስካሁን በኢትዮጵያ በአጠቃላይ 5389 ሰዎች ደግሞ የላብራቶሪ ምርመራ ተደርጎላቸዋል